ውሻ አውራ ዶሮና ቀበሮ ከለታት ባንድ ጊዜ ውሻና አውራ ዶሮ የሚዋደዱ ጓደኛማቾች ነበሩ ደሳስ የሚሉ ቀናትን አብረው ያሳልፋሉ አንድ ቀን አንድ ላይ ሆነው ሩቅ ቦታ ለመሄድ ተስማሙ ገና ፀሐይ ብቅ ስትል ተጠራርተው መንገዳቸውን ጀመሩ ቀኑን ሙሉ ከተጓዙ በኋላ እየመሸ ሲመጣ ማደሪያ መፈለግ ጀመሩ ከዚያም የተቦረቦረ ግንድ ያለው ትልቅ ዛፍ አገኙና እዚያ ለማደር ወሰኑ አውራ ዶሮ በተቦረቦረው ውስጥ ገብቶ ከፍ ባለ ቅርንጫፍ ላይ ለመተኛት ሲወስን ውሻው ደግሞ ከስር ሆኖ ለመተኛት ወሰነ ከጥቂት ደቂቃዎች በኋላ ሰላማዊ እንቅልፍ ወሰዳቸው በቀጣዩ ቀን ፀሐይ እንደወጣች አውራ ዶሮ ሁሌም እንደሚያደርገው መንጋቱን በመጮህ ተናገረ የአውራ ዶሮ ጩኸት በጣም ከፍተኛ ስለነበር የተኙትን ሁሉ ቀሰቀሳቸው ሁሉም መንጋቱ በዶሮ ጩኸት አወቁ በዛ ቅስፈት ብልህ የሆነው ቀበሮ እነሱ ባለበት ዛፍ አካባቢ እያለፈ ነበር ቀበሮ በቀላሉ ምግብ እንዴት ማግኘት እንዳለበት ያውቃል አውራ ዶሮን ሲመለከተው ማርጠ ቆርሳ አገኘው አለ ቀስ እያለ ወደ ዛፉ ጠጋ እያለ እንዴት አውራ ዶሮ ወጥመድ ውስጥ ማስገፋት እንዳለበት ያስብ ነበር አውራ ዶሮ ከዛፉ ላይ አልወረደም ነበርና ባለዚህ አስደማሚ ድምጽ ባለቤት ማን እንደሆነ ማወቅ ፈልጌ ነው የመጣሁት እባክህ ከዛፉ ወረድና እንተዋወቅ አለው አውራ ዶሮም በቀላሉ የሚታለል ስላልነበር በፈገግታ ተሞልቶ ቀበሮን አየው ቀበሮ በተደጋጋሚ ዶሮዎችን ሰርቆ እንደሚበላ ያውቃል የሚወዳቸውን ጓደኞች በሱ ምክንያት አጥቷል እሺ ምንም ችግር የለውም አለው የእውነቱን የምታወቅ የምትፈልግ ከሆነ ታችተኛውን በር ጠባቂ መቀስቀስ ይኖርብሃል እሱ ከኔ ጋር እንድትገናኝ እንደሚፈቅድልህ እርግጠኛ ነኝ አለው ቀበሮ በአውራ ዶሮ ብልህነት እየተገረመ ሐሳቡን ተቀበለና ዛፉን እየዞረ መጮህ ጀመረ ከዛፉ ስር ውሻ መተኛቱን ልብ አላለም ነበር አንተ በር ጠባቂ በሩን ክፈትልኝና ያንን አስደማሚ ድምጽ ያለውን አውራ ዶሮ ልተዋወቀው በሩን ክፈትልኝ እያለ ጮኸ ውሻውም ቀድሞ ተነስቶ የአውራ ዶሮና ቀበሮን ወሬ ሰምቶ ስለነበር የሚፈጠረውን በጥንቃቄ እየተከታተለ ነበር የቀበሮ ሐሳብ አውራ ዶሮን ይዞ ለመብላት እንደሆነ አላጣውም ቀበሮ በር ጠባቂ የተባለው ነገር ሐሳባዊ እንጂ ውሻ ይሆናል ብሎ አልጠበቀም ነበር ውሻ የአውራ ዶሮ ጓደኛና ጠባቂ ይሆናል ብሎ አላሰበም ድንገት ውሻው ብቅ ሲል ቀበሮ ደነገጠ ለማምለጥ እንኳን አልቻለም ውሻው ቀበሮ ወደ ውስጥ ገብቶ አውራ ዶሮ እንዳይበላው ተከላከለ ቀበሮ በጣም በመናደድ እቅዱ እንዳልተሳካለት እያጉረመረመ በመጣበት ተመለሰ አውራ ዶሮ ከነበረበት ሳይንቀሳቀስ ውሻው ህይወቱን ስላታረፈለት የደስታና የምስጋና ጩኸት ጮኸ አለ ጓደኛ ወድ ጓደኛ ህይወቴን አድናለኛል አለው ውሻውም በደስታ ጭራውን ያወዛወዘ ጓደኛሞች መሆናችን ለዚያ ነው እኛ ሁሉ ጊዜ እርስ በእርሳችን እንጠባበቃለን አለው ቶሎ ከማመናችን በፊት ማሰብ ይኖርብናል ጓደኝነት በመንፈልግበት ጊዜ አብሮን የሚሆንና የሚያግዘን ነው የኢትዮጵያ ልጆች ቴሌቪዥን